እንዴት አደሩ አቶ በቀለ? እግዚአብሔር ይመስገን ደህና ነኝ። እርሻውን ለምን አታርስም አንተ? ምን ሁለት የተጣረሰ እኮ ይበቃል። አንተ እኮ አሁን እንደው በጣም እየደጋገምክ በገንዘብክም በጉልበትክንም እያባከንክ ነው። በል ባትሰንፍ ቆንጆ ነው እኮ። መጀመሪያ እኮ መሬቱን አለስልሰ ካላረስክ እኮ ውጤቱ እኮ አይበጅም። ኧረ ተው ይባክን። ምን እንደው ደግሞ ይሄ ውጤቱን መጨረሻ እናየዋለን። ስሜ ደምሳቸው ሺ ይባላል። በሳያ ደብር ነዋጅ ወረዳ በሳያ ደብር ቀበሌ የልማት ጣቢያ ሰራተኛ ነኝ። በዛሬው ዕለት እንግዲህ የእርሻ እንቅስቃሴ የሚጀመርበት ሁኔታ ነው ያለው። በዛሬው ዕለት እንግዲያው የእርሻ እንቅስቃሴያቸውን በቀበሌያችን ደረጃ ላይ የጀመሩ አርሶ አደሮች አሉ። ነገር ግን አርሶ አደሮች የማይጀምሩበት ሁኔታ ስላለ በዛሬው ዕለት ደግሞ በቀበሌያችን ላይ ሞዴል አርሶ አደር የሆኑ የፓኪ ስልጠና ሰልጥነው የአንደኛ እርሻ ዙር ሁለተኛ እርሻ ዙር አስፈላጊነቱን ያወቁ አርሶ አደሮች አቶ በቀለ ጽጌ የጀመሩበት ሁኔታ አለ። የራሳቸውን ልምድም እንደዚሁም በባለሙያዎች ታግዘው ያገኙትን ልምድ ለሌሎች አርሶ አደር የልምድ ልውውጥ እንዲያደርጉ ወደ አቶ በቀለ ጽጌ ማሳ አካባቢ እንሄዳለን። ሰላም አደራችሁ አቶ በቀለ። እግዚአብሔር ይመስገን። እንደምን ደምስ? እሺ አቶ በቀለ በዛሬው ዕለት እርሻ ጀምረህ አሁን እንግዲህ ያው ይኸው እንደዚህ እንደምታየኝ አንደኛ ዙር እርሻ ሰብል እንደተሰበሰበ ጀምሬ አሁን ወደ ሁለተኛ ዙር እየገባሁ ነው ያለሁት። እሺ አቶ በቀለ እንግዲህ የእርሻ ተሞክሮ ሆን ያው አንደኛ ዙር እርሻ በፊት አርሳል፣ ሁለተኛ ዙር እርሻን ደግሞ በዛሬው ዕለት ጀምረሃል። እስኪ የዚህ እርሻ እንቅስቃሴውን ወይም ልምድህን ለሌሎች አርሶ አደር እስኪ አስረዳልኝ። ያው እኛ ቀበሌ እርሻን በወቅቱ የሚያርሱ አርሶ አደሮች አሉ። አሁን እኔ ተሞክሮ በወቅቱ እነዚህ ገበሬዎች እኔን አይተው ወደ እርሻ እንዲገቡ እያስተማርኳቸው ነው ያለሁት። አንደኛ እርሻ እንግዲህ የሚጀመረው ሰብሉ እንደተሰበሰበ መሬቱ እርጥበቱን ሳይለቅ ይታረሳል። ሁለተኛ እርሻ ደግሞ የበጋ እርሻ ነው፣ በበጋ ይታረሳል። ሶስተኛ እርሻ ደግሞ በሰኔ ላይ መሬቱ እርጥበት ሲያመጣ ይደገማል። አራተኛ ላይ ደግሞ በሐምሌ ማለት ነው። ከሐምሌ አራት ጀምረን ወደ ዘር ነው የምንገባው ማለት ነው። በቃ አቶ በቀለ የመጀመሪያ ዙር እርሻ ላይ ሰብሉ እንደተነሳ መታረስ ያስፈለገው ለምንድን ነው? አንደኛ መሬቱ ይገለገላል። ሁለተኛ ደረጃ ደግሞ በመሬቱ ውስጥ ያሉት ተባዮች ይጠፋሉ። ሶስተኛ ደረጃ ደግሞ መሬቱ ምርት ይሰጣል። እሺ አቶ በቀለ አንደኛ ዙር እርሻህን ማረሱ ምርት ይጨምርሃል ብለሃል። ይህ ምርቱ ሊጨምር የቻለው እንዴት ነው? ወይንም ምርቱ መጨመሩ ልምድ ወይንም ከዚህ በፊት ያለው ልዩነትን መጀመሪያ አንደኛ ዙር እርሻ ማረስ ምርት መጨመሩና አለመጨመሩ በምን ይታወቃል? እንግዲህ ምን መሰለ ደምስ፣ ለምሳሌ ይሄ መሬት ሁለት ገመድ መሬት ነው። ሁለት ገመድ መሬት ነው። በፊት ስራ ሲጀምር ወደ ሰኔ አካባቢ ነው። ቶሎም አልጀምርም። ወደ ሰኔ አካባቢ ጀምሬ ነበር ማርሰው። ከዛ ወደ ዘር ስገባ ምንም አላመርትለትም። ከ12 ኩንታል እስከ 15 ኩንታል ነበር ማመርትለት። አሁን ግን ሰብል እንደተሰበሰበ እርጥበቱ መሬቱ እርጥበቱን ሳይጨርስ ስላረስኩት ደጋግሜ ስላረስኩት ወደ 25 ኩንታል ነው ያመረትኩለት ማለት ነው። ከዚህ ከመሬት ላይ የስራ ልምድ ከባለሙያ በመውሰዴ ይህን አላመርቼለታለሁ። ሌሎቹ ጓደኞች መሬቱን ደጋግሞ ያለማረሳቸው እንዳውም ለምን ደጋግመ ታርሳለህ? ምን ጥቅም ልታገኝ ነው? ወይንስ ከኛ ልትበልጥ ነው ወይ አሁን አንተ እየደጋገምክ እያሉ ነው ጓደኞች። እኔ ግን ከዚህ ከመሬት ላይ ብዙ ምርት ስላገኘው እየቀጠለ በቀጣይም አሁን ከዚህ ይበልጥ በቃ ደጋግሜ ለማረስ ነው የምፈልገው። ምንድነው ጓደኞችን የእርሻ ድግግሞሹን በወቅቱ እንደኔ ገብተው እንዲያርሱ እመክራቸዋለሁ። ናውጣ ናውረር ሲል እየሰማሁት ናውጣ ናውረር ሲል እየሰማሁት የጠመደበትን ቦታውን አጣሁት። እርሻ የባለቤት ብቻ ስራ ሳይሆን ይህንም አስተዋጽኦ ተጨምሮበት ተጋግዘ ነው የምንሰራው። ሁሉ ጊዜ ሁሉም ነገር እየተመካከርን እየተጋገዝ ነው የምንሰራው። ከተምዬ ነይ እስኪ በሬው ተፈታብኝ፣ በሬውን ሰሪልኝ እስኪ።
ተው ተው ተው፣ ቆይ በቃ አይደል ልሰርልህ። ቆይ ቆይ፣ እንዴት አስረህ ነው ልጅ የተፈታብህ ደግሞ? ተው አይ ነበር ነው እንደው ተፈታ በደንብ ሳልመንረው ቀርቼ ጠዋት። እሺ አመሰግናለሁ። ስሜ ያከበረኝ አላማው ነው የሚባለው፣ የሰያ ደብረ ዋዬ ወረዳ ግብርና ጽህፈት ቤት ኃላፊ ነኝ። እንግዲህ በ2013-14 ምርት ዘመን የሰብል ልማት እንሸፍናለን ወይም ደግሞ ግብ ስኬት አስቀምጠን የተነሳ ነው 21789 ሄክታር መሬት ሰብል ሸፍነን ምርትና ምርታማነትን ለማሳደግ አቅደን ነው ወደ ስራ እየገባን ያለ ነው። አሁን ላይ የምንገናኘው አብዛኛው የሰብል ልማት የቅድመ ዝግጅት ምዕራፍ ውስጥ ነን። ቅድመ ዝግጅት ምዕራፍ ደግሞ ከምንሰራቸው ዋና ዋና ተግባራቶች የመጀመሪያው የእርሻ ድግግሞሽን በውጤታማ ማሳካት ነው። ከዚህ አኳያ ሲወሰድ አሁን በተለይ የዘንድሮ 2013-14 ምርት ዘመን ምቹ ሁኔታ የሚባለው የአየር ንብረቱ ለአርሶ አደሩ የእርሻ ድግግሞሽን ለማሳካት ጥቁር አፈርን ደጋግሞ ለማረስ ምቹ አጋጣሚ የፈጠረበት ሁኔታ አለ። ስለዚህ በተለይም የእርሻ ድግግሞሽ ምርትና ምርታማነትን በማሳደግ የአፈር ለምነትን ለማሻሻል የአረምና ተባይ ቁጥጥርን በተሻለ ሁኔታ ለማሳደግ ምቹ ሁኔታ የሚፈጥር ከመሆኑ ጋር ተያይዞ አርሶ አደራችን በእጁ ያሉትን እንስሳቶች የመጀመሪያ ተጠቅሞ በእርሻ ድግግሞሽን ውጤታማ ለማድረግ በተለይም ከ3-4 የተለያዩ በሰብል አይነቶች የሚለያይ ቢሆንም ድግግሞሹን አጠናክሮ እርሻውን የማጠናከር ስራ መስራት ይጠይቃል። ከፍተኛ ውስንነት ያለበትና የአቅርቦት ችግር ያለበት ቢሆንም ግን ደግሞ በአካባቢያችን በዞን ደረጃም የወደራ ዩኒየንና የተጉለት ዩኒየን የሚገኙ የተወሰኑ ትራክተሮች አሉ። እነዚህን ትራክተሮች በኪራይ መልክ በመጠቀም እርሻዎቹን የማፋጠንና ያቀርነውን ግብ ስኬት ለማሳካት በተሻለ ሁኔታ ለመስራት አርሶ አደራችን ታትሮ ጊዜ ጉልበቱን መስዋዕትነት አድርጎ የእርሻ ድግግሞሽን አጠናክሮ የተሻለ ምርት የምናስመዘግብበት እድል እንዲፈጠር የሚል መልእክት ለማስተላለፍ ነው። አመሰግናለሁ። እሺ አቶ በቀለ፣ እንግዲህ ስላደረክልን የልምድ ልውውጥ በቀበሌው አርሶ አደራችን ስምና እንዲሁም በቀበሌያችን ስም በጣም እያመሰገንን በሰላም እንድትውልና መልካም ስራ እንዲሆንልክ እመኛለሁ። ናውጣ ናውረር ሲል እየሰማሁት የጠመደበትን ቦታውን አጣሁት። እንግዲህ እስካሁን እንደተመለከትነው ያው በአቶ በቀለ ማሳችን ላይ ወይም በአቶ በቀለ ማሳ አካባቢ ላይ ልምድ ልውውጣችን ያካፈሉበት ሁኔታ ነው ያለው። ያው እነሱ ያካፈሉን ልምድ ሁሉም አርሶ አደር እንዲተገብር ከወዲሁ መልእክቴን አስተላልፋለሁ። ያው ሁሉም አርሶ አደር በእኛ በባለሙያዎች ወይም በሳይንስ መሰረት የመጀመሪያ እርሻ ያው ሰብል እንደተነሳ ማንኛውም አርሶ አደር ማረስ አለበት፣ ሁሉም አርሶ አደር ማረስ አለበት። ሁለተኛ እርሻ ደግሞ በበጋ ወራት መታረስ አለበት። ሶስተኛ እርሻ ደግሞ ሰኔ ወር ላይ ወይም ክረምት እርጥበቱ ሲመጣ መታረስ አለበት። አራተኛ እርሻ ደግሞ እንደ ክረምቱ አገባብ ወይም እንደ ክረምቱ ወቅት ታይቶ እና እንደ ሰብል አይነቱ እንደ መሬቱ አይነት ታይቶ አራተኛ እርሻ የዘር ሰዓት መከናወን አለበት ማለት ነው። በዘር ሰዓት ላይ ወይም አራተኛ ዙር እርሻ ላይ የስንዴ ዘር በሚከናወንበት ሰዓት ላይ በእኛ አካባቢ ወይም በአካባቢ ላይ አንዱ ቴክኖሎጂ የማጠንፈፍ ቴክኖሎጂ ነው። የማጠንፈፍ ቴክኖሎጂ ደግሞ ሲሰራ ውሃው አፈሩ በጣም በማይሸረሸር መልክ መቀን ተደርጎ መተግበር እንዳለበት ያው ለሁሉም አርሶ አደር ከወዲሁ መልእክታችን እናስተላልፋለን። የእርሻ ድግግሞሽ ጠቀሜታዎች አሉት። እርሻ ድግግሞሽ በሚደረግበት ጊዜ ለሰብሉ የሚሰጥ ጥቅም አለ። አንደኛ ዙር እርሻ ያው ሰብሉ እንደተነሳ ቅድም ያው አርሶ አደሮችም ሲናገሩ ነበረ። አንደኛ ዙር እርሻ ሰብሉ እንደተነሳ እርጥበቱን ሳይለቅ መታረስ አለበት። በዛን ጊዜ ደግሞ ያው ሰብሉ አንደኛ ለእርሻውም ገር ይሆናል እርጥበት ስላለው፣ ሁለተኛ ደግሞ የተባይ ወይም በሽታ የአረም ዘሮች ካሉ በተገላበጠበት ሰዓት ለፀሐይ ብርሃን በመሰጠቱ በሽታዎቹ ይሞታሉ፣ ተባዮቹ ይሞታሉ፣ እንደዚሁም አረሞቹም ፍሬያቸው ስለሚሞት አንዱ ጠቀሜታ ነው። ሁለተኛ እርሻ ደግሞ በሚደገምበት ሰዓት የሁለተኛ እርሻ ጠቀሜታ ምንድን ነው? በአንደኛ ዙር እርሻ ላይ የተገለበጡ አረሞች ካሉ አሁንም ለፀሐይ የመስጠት ጥቅም ስላለው ጠቀሜታ ነው። የእርሻ ድግግሞች ማድረግ ያው መጨረሻ ምርታማና ምርትን መጨመር ስለሆነ ሁሉም አርሶ አደር ይህን ጠቀሜታውን ተረድቶ የእርሻ ድግግሞች ማድረግ እንዳለበት መልእክታችን አስተላልፋል።